እኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቁሞ በልብሰ ተኪኑ አጊጦ በብር አክሊል ተሸልሞ መብርሃኔ አንቺ ጽላት ነብሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሁኖ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና አቁሞ ለክብርሽ ድባ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሯ ኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ አይኔን በጓጎጣ ቴሎስ የጋሌል ጥንባንሳ ከንፎ ወርዶ በጨለማ በርኖስ። ባክሽም መብርሃን ይብቃሽ ባክሽ ምስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደለችበት ቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አሁን ብቻዬን ነኝ ፈራሁ ሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ። ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። እባክሽ አንቺም አትጨክኝብኝ መብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥለዋ ነፍሴን ካፈናት እንዳልጠጣ ታሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን የእኔ ፍቃድ እምነትሽ ነው የአንቺ ፍቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ ውሬ እንዳልታወር ለየለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊና ይዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብኝም አንቺ ካለሽኝ አልሰጋም ኩርትም ብዬ ይችልበት ሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ ኢትዮጵያማ ላንቺ የላት አንቺ አጽኚኝ እንድጸናላት። አስረጭብኝ የእምነት ቀንጃ ለስጋቴ አጠማጃቻ ለጭንቀቴ መቀነቻ ባክሽ ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ። እናቴ ፈራሁ ስለ ኢትዮጵያ ፈራሁ ስለ ሕዝቦቹ ፈራሁ ስለ ሀገሬ ፈራሁ። እናቴ ፈራሁ ስለ ኢትዮጵያ ፈራሁ ስለ ሀገሬ ፈራሁ ፈራሁ። ሰማዕቱ
አቡነ ጴጥሮስን የዘከረ ለዘር ሳይሆን ለኢትዮጵያዊነት ምሪቷን አውግዞ ሰማዕት የሆኑ እንደ ብፁዕ አቡነ ሚካኤል እንደነዚህ አባቶቻችን ናቸው ይህችን ሀገር ያቆዩዋት። ይሄ የኪነ ጥበብ እንቅስቃሴ በጣም ሊታገዝ ይገባል። እንዳልኳችሁ ቅድም ወንድማችን ምን ያህል ሲናገር ነበር፣ ትንሣኤ ተብሎ ጭፈራ፣ ገና ተብሎ ጭፈራ እንዲበቃ በየበዓላቱ አይደለም በየወራቱ በየሳምንቱ እንዲህ አይነት የኪነ ጥበብ መርሃ ግብሮች ሊዘጋጅ ይገባል።